በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የወደቁት መላእክት። ስለ ማንኛውም ነገር ለማወቅና ለመናገር ስንነሳ በመጀመሪያ የምንጀምረው ስለዛ ነገር መነሻ በማወቅ ነው። በመሆኑም ስለ ምስጢራዊ ቡድኖች፣ ስለ ኢሉሚናሪ እና ፍሪሜሰንስ፣ ስለ ቢልደርበርግ ግሩፕ፣ ስለ ሰይጣናዊ አሰራራቸው፣ ስለ አዲሱ የዓለም መንግስት ስርዓት፣ ስለ ኢትዮጵያዊ ሴራዎች፣ ስለ ኦርደር አውት ኦፍ ኮርስ ምስጢራዊ አሰራር፣ ስለ ሃይፕኖሲስ አሰራር፣ ስለ ሁሉም ነገሮች ለማወቅ ከፈለግን መጀመሪያ የምንነሳው ከመነሻው ነው። መነሻውንም ለማወቅ የሚረዱን እነዚህ ጥያቄዎችን በመጠየቅ የምናገኛቸው መልሶች ናቸው። ለምን ይሄ ሁሉ ትርምስ ዓለም ላይ ይሆናል? ለምን ምስጢራዊ ቡድኖች ተቋቋሙ? ለምን እስቲን ያህል በምስጢር ተጓዙ? ለምን ሰይጣናዊ አሰራሮችን ዘረጉ? የዚህ ሁሉ መነሻ የወደቁ መላእክታን ወይም ግሪጎሪ ናቸው። ስለወደቁ መላእክታን የማያውቅ ባያውቅም ያልሰማ የለም። ስለዚህ ዛሬ ስለነሱ ትንሽ እንበል። የወደቁ መላእክታን ወይም ደግሞ በእንግሊዝኛው አጠራር ግሪጎሪ ማን ናቸው? ግሪጎሪ በግሪክ ኤርጎሮይ የወደቁ መላእክታን አጠቃላይ የመጠሪያ ስማቸው ሲሆን በመጽሐፍ ቅዱስም ሆነ በሌሎች የተደበቁ መጽሐፍቶች ላይም ሰዎችን ለመራዳት ተልከው በሰዎች ሴት ልጆች ላይ በዝሙት አይን ወድቀው ከእነሱም ኔፍሊም የተባሉ ረጃጅም ሰዎችን የወለዱ መላእክት ተብለው ይገለጻሉ። በዕብራይስጥም ኢሪን ተብለው ይጠራሉ። ስለዚህ መላእክታን ሰፊ ትንታኔ በሚሰጠው በመጽሐፈ ሄኖክ መሰረት እነዚህ የወደቁት መላእክታን ቁጥራቸው 200 ሲሆን መሪዎቻቸው ግን አንደኛ ስሜያዛ፣ ሁለተኛ ኡራካብራኤል፣ ሶስተኛ አክብኤል፣ አራተኛ ጣሙኤል፣ አምስተኛ ራሙኤል፣ ስድስተኛ ዳንኤል፣ ሰባተኛ አዚቃኤል፣ ስምንተኛ ሱሩቃኤል፣ ዘጠነኛ አስኤል፣ አስረኛ አርሞርስ፣ 11ኛ በጥርኤል፣ 12ኛ አናንኤል፣ 13ኛ ዘቂቢ፣ 14ኛ ሳምሲፒኤል፣ 15ኛ ስርትኤል፣ 16ኛ ጥሩኤል፣ 17ኛ ያኤል፣ 18ኛ ራዝኤል ናቸው። በኢትዮጵያዊው ሰው በሄኖክ መጽሐፍ መሰረት የወደቁት መላእክት ወይም ግሪጎሪ ወደ ምድር የተላኩት የሰው ልጆችን ለመመልከትና ለመራዳት እንዲሁም ሕግና ስርዓትን ለማስተማር ነበር። ወደ ምድርም ሲመጡ በሰው ሴት ልጆች እጸ ዝሙት ተነደፉ። አለቃቸውን ስሜያዛንም ጠይቀው ከሴቶች ጋር ተጋብተው ልጆችን ወለዱ። በዚህም ክፉ ስራቸውም በምድር ተወስነው እንዲኖሩ ተፈረደባቸው። ታሪክ እንደሚነግረን የአንታርክቲክ ውቅያኖስ ቦታ ሙሉ በሙሉ አንድ ሰፊ ቦታ ነበረ። ከላይ የጠቀስናቸው በክፉ ስራቸው ሳቢያ በምድር ተወስነው እንዲኖሩ የተፈረደባቸው የሰውን ሥጋ የለበሱት መላእክት ነበሩ። ምድር በኃጢአቷ ሳቢያ በጥፋቷ ስትጠፋ የተረፉት እነዚህ ሥጋ ለበስ መላእክት ወደ ህንድና ሰሜን ከፍተኛ ቦታዎች ይኮበልላሉ። በደረሱበት ቦታም አዲስ ከተማ ይከትማሉ። ከተማቸውንም አትላንቲስ ብለው ይጠሩታል። ብዙ ዓመት ከኖሩም በኋላ ወደ አውሮፓና አካባቢዎቿ ይጓዛሉ። በአውሮፓም የሚኖሩት የእንግሊዝ፣ ስዊድን፣ አይርላንድ ህዝቦች ዘራቸው ቀጥታ ከነዚህ መላእክት የሚመዘዝ መሆኑን ያምናሉ። ከነዚህ ከወደቁት መላእክታት የተወለዱትም ኔፍሊም ተብለው ይጠራሉ። በዓለም ላይ ያሉት ሁሉም ጥንታዊ መጻሕፍት የወደቁት መላእክት ከሰው ጋር ስለመዳቀላቸው የሚመሰክሩ ናቸው። የዓለም ህዝብ አብዛኛው ታሪክ ከድራጎንና ዘንዶ ጋር ተያይዞ የሚጻፈውም በዚህ ምክንያት ነው። እነዚህ ኔፍሊም የተባሉ ድቅሎች እስከ ባለፉት 100 ዓመታት አካባቢ በዓለም ላይ በተለይ በእንግሊዝና ስኮትላንድ አካባቢ እየተዋለዱ በተደጋጋሚ ይታዩ ነበር። ኔፍሊሞች እንደ አባቶቻቸው የወደቁት መላእክት ሲፈልጉ በሰው ቅርጽ፣ ሲፈልጉ በመላእክት ቅርጽ መገለጥ ይችላሉ። ከላይ የተጠቀሱት የ200 የወደቁ መላእክት መሪዎችና ተከታዮቻቸው መላእክት
ከሰዎች ለወለዷቸው ቁመተ ረጃጅም ኔፍሊሞች ለሰው ይገለጥ ዘንድ ያልተፈቀደና በመላእክት ዘንድ ብቻ ተወስኖ መኖር ያለበትን ዕውቀት ገለጡላቸው። የብረት ውጤት የሆኑ መሳሪያዎችንና ሌሎች በዘመኑ እጅግ ድንቅ የሆኑ ዕቃዎችን የመስራት ጥበብን አሳዩአቸው። አብዛኛዎቹ የሰው ልጆችም በወደቁት መላእክትና ኔፍሊም የኃጢአት ሥራ ምክንያት ሞቱ። ምድርም በዚህ ኃጢአት የተነሳ ጮኸች። አምላክም ምድርን በጥፋት ውሃ ሲያጠፋት በኃጢአት የወደቁትን የተወሰኑትን መላእክት ወይም ግሪጎሪና ኔፍሊሞችን እስከ ፍርድ ቀን ድረስ በምድር ሸለቆች ውስጥ ተወስነው እንዲኖሩ ፈረደ። በመጽሐፈ ሄኖክ የተጠቀሰው የወደቁት መላእክት ታሪክ ስለ ኔፍሊሞች መገኛ ወይም ደግሞ መነሻ ይገልጻል። ከታች የተዘረዘሩት የወደቁት መላእክት ወይም ግሪጎሪ ለኔፍሊሞች፣ ኔፍሊሞች ደግሞ ከኢንላይመንት ዘመን ጀምሮ እስከ 20ኛው መቶ ክፍለ ዘመን ድረስ ለተነሱት ፈላስፋና ቴክኖሎጂስቶች እንዲሁም ከዛ ዘመን በፊትና በኋላ ለተነሱት የዲያብሎስ ልጆችና ተከታዮች በየዘመናቱ የሚሰጡና የገለጹት ጥበብና ዕውቀቶች ናቸው። አራቂኤል በዓለም ላይ ያሉ ምልክቶችን ያስተምራል። አዛዝኤል የጦር መሳሪያዎችን፣ ጎራዴዎችን፣ ቢላዋዎችን፣ ጋሻዎችን እንዲሁም ጌጣጌጦችን የመስራት ጥበብን ያስተምራል። ባራቅኤል የሥነ ፈለክ ወይም ደግሞ አስትሮሎጂ ዕውቀቶችን ያስተምራል። አዚቃኤል የደመና በዘመናዊ አጠራር የሜቴዎሮሎጂ ዕውቀቶችን ያስተምራል። ገድርኤል የመዋቢያ ቁሳቁሶችን የመስራት ጥበብን ያስተምራል። ኮከብኤል የአስትሮሎጂ ዕውቀቶችን ያስተምራል። ቴንሙኤል ቀለምና ወረቀትን የመስራት በቀለምና በወረቀት የመጻፍ ጥበብን ያስተምራል። ስርኤል የጨረቃ ዕውቀቶችን፣ የዞዳይክ በሉል አካል ውስጥ ያለና በደቡብና በሰሜን 8 ዲግሪ አጋድሎ የሚገኝ የጨረቃ የፀሐይና የመሬት አቅጣጫን የያዘ ክልል ነው። ምልክትንና ምስጢርን ያስተምራል። ስሜያዛ ስር መማስ፣ ቅጠል መበጠስን፣ መተትና ጋኔል መሳብን ያስተምራል። በምድራዊ ቡድኖች ውስጥ ያሉ የዲያብሎስ ልጆች ከነሱ በፊት የነበሩና በሚስጥራዊ ቡድናቸው ውስጥ የክፋት ሥራቸውን ሲሰሩ የቆዩ አባሎቻቸውን ከሞት ጠርተው የሚያናግሩት በዚህ ምክንያት ነው። ወዘተ ወዘተ። ከላይ የተዘረዘሩትና ሌሎች ያልተዘረዘሩት ጥበቦች የወደቁት መላእክት የሚገልጹትና ለሰው ልጅ ያልተፈቀዱ ዕውቀቶች ናቸው። እኒህ መላእክት ናቸው ለሁሉም የዚህ ዓለም ሁኔታዎች መነሻ። አስተውሉ፣ ሰይጣናዊ አምልኮ የተጀመረው እነሱን በማምለክ ነው። ህንድና የጥንቷ ፐርሺያ ምሳሌዎች ናቸው። የሚስጥራዊ ቡድኖች መነሻ ሰይጣናዊ አምልኮ ነው። የአዲሱ ዓለም መንግሥት ሥርዓት ሐሳብ መነሻ ሚስጥራዊ ቡድኖች ናቸው። የኦርደር አውት ኦፍ ኮስ ስትራቴጂ መነሻ የአዲሱ ዓለም መንግሥት ሥርዓት ነው። የእርስ በርስ ጦርነት፣ የዓለም ጦርነት፣ ስርቆት፣ ግድያ፣ ወረራ፣ ሰው ሰራሽ አደጋዎች፣ የኢኮኖሚ ውድቀት፣ የአየር መዛባት መነሻው የኦርደር አውት ኦፍ ኮስ ስትራቴጂ ነው። በአሁኑ ጊዜ የመጨረሻውን ግብ ለመምታት የተሻሻለ ስርዓት ኦርደር አውት ኦፍ ኮስ ይባላል። ይህ ስርዓት መነሻው ድሮ ቢሆንም በአሁኑ ጊዜ ደግሞ እጅግ ተራቆ መጥቷል። ይህ ስትራቴጂ በውስጡ ችግር፣ እርምጃ፣ መፍትሄ፣ ያም በእንግሊዝኛው ፕሮብለም ሪያክሽን ሶሉሽን የተባለ አሰራር ይዟል። በዚህ አሰራር መሰረት የዲያብሎስ ልጆች በአዲሱ የዓለም መንግስት ስርዓት ሐሳብ ውስጥ ያሉ እያንዳንዱ እቅዶችን በየዘመናቸው ለመፈጸም በመጀመሪያ ዓላማቸውን ለመፈጸም በሚያስችል ቦታ ላይ ችግር ወይም ፕሮብለም ሆን ብለው ይፈጥራሉ። ይህ አንደኛው ስቴጅ ነው። ሁለተኛውና እርምጃ ወይም ደግሞ ሪአክሽን ተብሎ የሚጠራው ስቴጅ ደግሞ በፈጠሩት ችግር እንዲወነጀሉ የሚፈልጉትን የማህበረሰብ ክፍል ራሳቸው ባቋቋሟቸው የሚዲያ ማሰራጫዎች በኩል ያለ ጥፋት ይወነጅላሉ። ከዛም ደግሞ ይገድላሉ። በሶስተኛውና መፍትሄ ወይም ሶሉሽን የተባለው ስቴጅ ደግሞ እነርሱ በሚስጥር ያቀዱትን እቅድ ለህብረተሰቡ በሚጠቅም መልኩ አቀናብረው በሚስጥር ይፈጽማሉ። በዚህ ሂደት እስካሁን ደርሰዋል። በአጭሩ ሁሉም የዓለም ላይ ስርዓቶች መነሻ እነዚህ የወደቁት መላእክት ግሪጎሪ ናቸው። ይህን በማወቅ የዲያብሎስ ልጆች ወይም ኤሊቶች ዓላማቸውን፣ እቅዳቸውን፣ ግባቸውን ማወቅ ይቻላል። ራስንም መጠበቅ ይቻላል። ለምን በኢትዮጵያና በኢትዮጵያውያን ላይ እንደሚያሴሩ ማወቅ ይቻላል። ለምን እንዳጠመዱን ማወቅ ይቻላል። እኛም በራሳችን ከመጠን በላይ እንድንተማመን ያግዘናል። ለዛሬው
ዚብቅ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። Thank you.